በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሚመራው ፍኖተ ሕይወት ማህበር የቴሌቪዥን መርሃ ግብር አሁን ጀመረ። ውድ ተመልካቾቻችን፣ የፍኖተ ሕይወት ማህበራችን ለገዳማትና ለአድባራት ድጋፍ ለመስጠትና በመላው ዓለም ወንጌል ለመስበክ ጠቅላይ ቤተ ክህነት በስብከት ወንጌልና ሐዋርያዊ ተልእኮ መምሪያ ስር ሆነን እንድንሰራ በፈቀደልን መሰረት ይኸው እየሰራን እንገኛለን። እግዚአብሔር ይመስገን። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ የሆናችሁ ሁሉ የማኅበሩ አባል በመሆን አብረን በጋራ እንድንሰራ ይህ መንፈሳዊ መልእክታችን ይድረሳችሁ። ቸሩ አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን ለዘላለሙ አሜን። ወንድማችን መምህራችን ወንጌል ያስተምሩናል። ወቀጣው ደሳቸው ወስዳቸዋለሁ። መጋቢ ሐዲስ ኤርሚያስ በጠቅላይ ቤተ ክህነት ከመንበረ ፓትርያርክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ አምላከ አበዊነ። የአባቶቻችን አምላክ አምላካችን እግዚአብሔር ክብርና ምስጋና ለተወደደ ስሙ ይሁን። ሁላችሁም አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ ሕፃናትም ጨምሮ በእግዚአብሔር ስም ሰላም እላችኋለሁ። እንደምን ከረማችሁ? አሜን። ቸር ነውና በቸርነቱ፣ መሐሪ ነውና በምሕረቱ፣ ይቅር ባይ ነውና በይቅርታው። ጠላት ያልቆፈረው ጉድጓድ የለም። ጠላት ያላጠመደው ወጥመድም የለም። ጠላት እኛን ሊያጠፋን የሚችል ያልበጠበጠውም መርዝ የለም። ግን ኤልሻዳዩ እግዚአብሔር ከኛ ጋራ ነው። ጠባቂያችን እግዚአብሔር ከኛ ጋራ ስላለ ለዚህ ቀን ደርሰን ለማመስገን በቅተናልና ለጠበቀን ለእግዚአብሔር፣ ለረዳን ለእግዚአብሔር ምስጋና ለእርሱ ይሆንልን። በመወለዱ ብዙዎች ደስ አላቸው። ጣላቹ ኢሳቲን ነሞታ ባይኤቲፍ ገመቹታይ። የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ እንደሚታወቀው ቅድምም ሲነገር እንደነበረው ዛሬ የምናከብረው በዓል ዛሬ ለምስጋና የቆምንበት ልዩ ምስጢር አለው፣ ልዩ ታሪክ አለው። ቅዱስ ዮሐንስ የተወለደበት ዕለት ነው። ታሪክንም መርምረን ማየት ማወቅ አለብን። እግዚአብሔር የዘካርያስና የኤልሳቤጥን ታሪክ ነው የሚነግረን። ቅዱስ ሉቃስ ሐዋርያው፣ ቅዱስ ሉቃስ ወንጌላዊው ይሄንን ታሪክ ሲመዘግብልን ዘካርያስና ኤልሳቤጥ የሚባሉ የእግዚአብሔርን ሕግጋት የጠበቁ እግዚአብሔርን የሚፈሩ በእግዚአብሔር ፊት ጻድቃን የነበሩ በእግዚአብሔር ፊት ንጹሐን የነበሩ እግዚአብሔር የሚወዳቸው እነሱ ደግሞ እግዚአብሔርን የሚወዱ
ከራሳቸው ይልቅ ለእግዚአብሔር የሚኖሩ ንዑዳን ክቡራን ነበሩ ይለናል። ከንግዲህ በደንብ አስተውናዎች ናቸው። በጣም እግዚአብሔርን ይፈራሉ። በጣም እግዚአብሔርን ያከብራሉ። በጣም እግዚአብሔርን ያመልካሉ። ከሁሉ ይልቅ ለእግዚአብሔር የቀረበ ህይወት አላቸው። ሰውንም ይፈራሉ፣ ሰውንም ያከብራሉ፣ እግዚአብሔርን ያመልካሉ። ምንም የጎደለባቸው ነገር የለም። ዘካርያስ ካህን ነው፣ የቤተ መቅደስ አገልጋይ ነው፣ ቤተ መቅደስ የሚያገለግል የእግዚአብሔር ህዝብ የሚያጽናና የእግዚአብሔርን ህዝብ የሚያረጋጋ ህዝቡን ከኃጢአትና ከበደል የሚጠብቅ ህዝቡን ለመንግሥተ ሰማያት የሚያዘጋጅ ባራኪ ከህዝቡ እርግማን ተነቅሎ ከህዝቡ ኃጢአት ተወግዶ ከህዝቡ በደል ተወግዶ በእግዚአብሔር ፊት ያለ ነቀፋ ንዑዳን ክቡራን ንጹሃን ይሆኑ ዘንድ በጸሎት በትምህርት በቤተ መቅደስ ያሉትን ህዝቦች የሚያገለግል ደግ ካህን ነው። ኤልሳቤጥም ከደጋግ ምእመናን ከደጋግ እናቶች አንዷ ሆና በቤተ መቅደስ በአፋ ሆና በጾም በጸሎት በፍቅር በሰላም በደግነት በየዋህነት የቤተ መቅደሱን ትእዛዝ የምትፈጽም እግዚአብሔርን ደስ ለማሰኘት ደፋ ቀና የምትል ታላቅ እናት ንጽሕት ቅድስት እናት ናት። ቅድስት ኤልሳቤጥ የዘካርያስና የኤልሳቤጥ በረከታቸው በሁላችን ላይ ይደርብን። ስለዚህ በረከት ያላቸው ረድኤተ እግዚአብሔር ያልተለያቸው አንድ መልእክት ልንገራችሁ። ለልጆቻችሁ ስትሉ የፍቅር ሰዎች ሆኖ ለልጆቻችሁ ለምትወልዷቸው ልጆቻችሁ ስትሉ በእውነት ለምትተኳቸው ዘሮቻችሁ ስትሉ ለፍሬያችሁ ስትሉ ባካችሁ ቀናዎች ሁኑ፣ የዋሆች ሁኑ፣ የምትጾሙ ሁኑ፣ የምትጸልዩ ሁኑ፣ የሰላም ሰዎች ሁኑ፣ የፍቅር ሰዎች ሁኑ። በእውነት የምትለያዩ አትሁኑ፣ አስማተኞች አትሁኑ፣ ሟርተኛ ቤት የምታጎበድዱ አትሁኑ፣ ከመናፍስት ጋር የምትተባበሩ አትሁኑ። እግዚአብሔር የሚወደው ሕይወት ይኑርባችሁ። እሺ በሉኛ በማርያም። አዎ ይሄንን ነው። ለሀገሪቱም ስትሉ ለምድሪቱም ስትሉ አሁን እኮ ሰው ሁሉ እኮ በእርግማን የሚሄድ ሆነዋል። እንደ ዘካርያስ ያለ ሽማግሌ ካህን እኮ ጠፍቷል። እንደ ኤልሳቤጥ ያለ ፍቅር የምትወድ ደግነት የምትወድ ጸሎት የምትወድ የጠፋበት ዘመን ላይ እኮ ነው ያለ ነው። በእውነት እግዚአብሔር የእሱ ሰዎች ያድርገን። አሜን በሏ። መለያየትን ተወግዶ ለሰው የምናስብ አኩማ ቤከም ሁንድ መከሰን ንብክ አዱኛ ከነከ ዮኪን ሙባረከነ ከሰት አማ ኡማ ተከኛ ጩቡዳን አሲፋች ጀቻ ዋቃዮ ከንጀላት ዋቃዮ ከንገመችስ ኦሶንታይ ጩቡዳ አሲፍ አቾረ ጀዱ ኡማ ተጉቴጀ ገራዋቃዮ ትዴብኔ ቀልቢ ከኛ ጅጅራኔ ዋቃዮን ማል ባርባዳ ከንጀዱ ሁባኔ ከናላ ከንሁባቹ ቀም ሁላትና ንሕስቦ ንርዶ ዝግብአና አው ቅድም እግዚአብሔር ዘያልፍ ጸገም የለም። ዘያልፍ ጸገም የለም። አብትፈላለይ ህይወትና ወይም ደግሞ አብብሃደው ወይም ደግሞ አብትፈላለይ ህይወትና ዛጋጥምና መከራ ክህል ክህል። ነገር ግን ከኃጢአት በዓልና ርሕቅና ዳው ጽድቅ ህይወት አምላክና ዳው ፎትዮ ህይወት ትመልስና አው ቅድም እግዚአብሔር ዳሕጉ ስራሕ ንሰርሕ ዝግበአና በእውነት አምላካችን እግዚአብሔር ደስ ወደሚያሰኘው ህይወት ይመልሰን። አሜን በለው መማር። በእውነት ጥሩ አይደለም። እንመለስ። ከዘካርያስና ከኤልሳቤጥ የምንማረው የቅድስና ህይወት ነው። እግዚአብሔርን መፍራት ነው። በእግዚአብሔርን ማገልገል። አረ ነገሩ ማንን ማገልገል ነው? እግዚአብሔርን የሚያገለግል ደግሞ አያፍርም። እግዚአብሔርን ተስፋ የሚያደርግ አያፍርም። እግዚአብሔርን ተስፋ የሚያደርግ እግዚአብሔርን ያመነ ሰው ይጎልበታል። አረ ንገር ይጎልበታል ወይ?
አይጎልድበትም ዘካርያስ በጾም ህይወቱ ዘካርያስ በአገልግሎት ህይወቱ በቤተ መቅደስ ይያለ ሁለቱም ግን ልጆች አልነበራቸው ልጅ አልነበራቸው ይቻላል እኮ አይደል አምኖ ሲኖር እኮ ሊጎልል ይችላል እግዚአብሔር ጋራ ሲኖር እኮ በዚህ ዓለም ቆሳዊ ነገሮች ሊጎልል ይችላሉ ነገር ግን በእውነት የመጉልላቸው ነገር እግዚአብሔርን ማመን አላስቀረባቸውም ልጅ የለንምና እግዚአብሔር የለም አላሉ አሁን ሲኒ ሲሰበርብን አይደል በእግዚአብሔር ላይ ምናጎረመረሙ አይደል እንዴ አዎ የሆነች ነገር ስትጎልብን አይደል እግዚአብሔር እኔንም አትቶኛል የምንለው ልጅን ያክል ትዳር መስርተው ልጅን ያክል ግን አልነበራቸውም ኤልሳቤጥ ማህፀኗ ቢቋጠርም ማህፀኗ ቢደርቅም እግዚአብሔር ግን እግዚአብሔር ነው እግዚአብሔር አለ የለም ንገሩኝ እንጂ አለ የለም እስኪ አለ የምትሉ እጃችሁ አሳዩኝ እስኪ የሚጠብቀን እግዚአብሔር አለ የለም አለ አለ እጃችሁ ከፍ አድርጎ አለ የምትሉ የሚጠብቀን እግዚአብሔር አለ የለም የሚሰጠን እግዚአብሔር አለ የለም አመስግኑት እስኪ ክብርና ምስጋና ለሱ ይሁን አያችሁ አይደል ዘካርያስም ኤልሳቤጥም እግዚአብሔር አለ ንገሩኝ እስኪ ማን አለ መከራው ቢበዛ ስቃዩ ቢበዛ ሐዘኑ ቢበረታ መውደቅ መነሳቱ ቢበረታ ማን አለ እግዚአብሔር አለ እስከ መጨረሻ እመኑት ዘመዶቼ የጎደለባችሁ እግዚአብሔርን ጠብቁት አልሳካ ያላችሁ እግዚአብሔርን ጠብቁት ነገሮቹ አልከወኑ ያላችሁ እግዚአብሔርን ጠብቁት ቅዱስ ዳዊት ጸኒሐ ጸናይክ ወለ እግዚአብሔር ሰማአኒ ወተመይጠን ያለ እግዚአብሔርን ደጅ ጠናሁት እሱም ዘንበላለልኝ አትቸኩሉ ባካችሁ እግዚአብሔር ይደርስልናል አይደል እግዚአብሔር ይሰማናል አይሰማንም እግዚአብሔር ይሰማል ግድ የላችሁ ሥራ ጀምራችሁ በሥራችሁ ያረካችሁ ትምህርት ጨርሳችሁ እንጀራ ያጣችሁ ንግድ መስርታችሁ ትርፍ ተጎደባችሁ ግድ የላችሁም እግዚአብሔርን ጠብቁት ቅዱስ ዳዊት እግዚአብሔርን ጠበቅኩት ጸሎቴንም ሰምቶ ዘንበላለልኝ እንባዬንም አበሰልኝ ኧረ ክብርና ምስጋና ይገባ እግዚአብሔር ወዳጆቹን ይሰማል እግዚአብሔር ወደ ወዳጆቹ ሁሉ ጆሮ የተከፈተ አይኖቹም ሁሉ ጊዜ የሚያይ አባት ነው እግዚአብሔር እየሐድገክሙ እጓለ ማውታት ኩኑ አያችሁ ወላጅ እንደሌላቸው ልጆች ትሆኑ ዘን አልተዋችሁም ወላጅ የሌለው ልጅ ምን እንደሚሆን ታውቃላችሁ ለረሃብ የተጋለጠ ይሆናል በሰዎች የተናቀ ይሆናል ስደተኛ ይሆናል ተቅበዝባዥ ይሆናል ነገር ግን እንደዚያ እንድትሆኑ አልተዋችሁም ኧረ አመስግኑት ክብር ምስጋና ይግባው እግዚአብሔር የማይተወን አባት አለ የማይጥለን እግዚአብሔር አለ የምንደገፍበት አባት አለ ካናሁባቹዳ ያሰባዋቀዩ ገረቀልቢ ከኛት ደብነ ሳሙከኛ ወጅኒን ወርም ወልማረኒ ካናሁባቹዳ ካናጎቹዳምናን ዋቃቀምና ቲክሴቀምና አባቀምና ካኑዳጋው አከኛ ዳጋይ ደቢ ካኑላት ዋቃቀምና አረ አመስግኑት እግዚአብሔር ክብር ምስጋና ይግባው ስለዚህ እስማዕይንቲሁ ለእግዚአብሔር ሀበ ጻድቃኑ ወእዝንሂ ሀበ ስዕለቶሙ የእግዚአብሔር ዓይኖች ወደ ወዳጆቹ ጆሮቹ ደግሞ የወዳጆቹ ጩኸት ይሰማሉ ዘካርያስ እግዚአብሔርን አምኖት ዘካርያስና ኤልሳቤጥ እኮ አጀንዳቸው ዘግቷል ከእንግዲህ በኋላ አንቺም አርጅተሻል እኔም አርጅቻለሁ መውለድ አንችልም ብለው እኔም ላገልግለው አንቺም አገልግዩ ብሎ ቤተ መቅደሱ ላይ ያሉ ያ ብስራት የምስራች ተናጋሪው ያ ፈጥኖ ደራሹ ያ ለሰው ልጆች ቅርብ የሆነው ያ ደግ መልአክ ያ ጥሩ ተናጋሪው መልአኩ ቅዱስ ገብርኤል እየበረረ መጣና የወርቁ ማዕጠንት ይዞ ቤተ መቅደሱ በሚያጥንበት ጊዜ በስተቀኝ መጣና ቆመ ልክ ዘካርያስ ፈራ ደነገጠ ምን ኃጢያት ሰርቼ ምን በደል ሰርቼ ምን ጥፋት አጥፍቼ ይሆን በቤተ መቅደሱ የተከሰተ ይሉን ገራጅ በመቅደሱ ውስጥ መባረክ አለ መቀሰፍ አለ አያችሁ በቤተ መቅደሱ በአግባቡ የማትመለሱ ከሆናችሁ እግዚአብሔር ቆርጦ ይጥላችኋል
በቤተ መቅደሱ በአግባቡ ምታገለግሉ ከሆነ እግዚአብሔር ይባርካቸው። አፊንና ፊንሐስ ለመቀሰፍ ምስክር ናቸው። ኦዚያን በቤተ መቅደስ ያለ አግባቡ እጃቸው በቤተ ክርስቲያን የሚቀስሩ እጃቸው ይቆረጣል። ስለዚህ ይሄንን በአግባቡ ተረዱ። ዘካርያስ ፈራ። ምን ኃጢአት ሰርቼ ምን በደል ሰርቼ ይሆን እግዚአብሔር ቀሳፊ መልአክ የላከልኝ ብሎ ሲደነግጥ፣ ዘካርያስ ሆይ አትፍራ አለው መልአኩ ቅዱስ ገብርኤል። አትፍራ፣ ጸሎትህ በእግዚአብሔር ፊት ደረሰ አለው። አረ ክብርና ምስጋና ለእግዚአብሔር ይሆንልን። አዎ ኢትዮጵያውያን የእግዚአብሔር ልጆች፣ አሁን የትኛው ኢትዮጵያዊ ነው ስለ አንድነት ዛሬ ሞት ይቁምልኝ ብሎ እጁን ያልዘረጋል? ዛሬ ስደቱ ይጥፋልኝ ብሎ እጁ ያልዘረጋል? አረ ንገሩኝ፣ ያልዘረጋል ወይ? የማይለምን ሰው አለ? መነካከሱ ሞትን አቁምልኝ ብሎ ወደ እግዚአብሔር እጁን ያልዘረጋ ሰው አለ ዛሬ? አረ በማርያም ንገሩኝ፣ አለ ወይ? ማን ይስማን ታዲያ? እግዚአብሔር ይስማን። አያችሁ፣ ዘካርያስ ወዲያውኑ ጸሎትህ ተሰምቷል፣ ኤልሳቤጥም ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ዮሐንስ ማለት ደግሞ ደስታ ማለት ነው። በአንተ ቤት ደስታ ይሆናል፣ በእግዚአብሔር ፊት ደስታ ይሆናል፣ በሕዝብ መካከል ደስታ ይሆናል፣ ሰላም ይሆናል። አረ ክብርና ምስጋና ለእሱ ይሆንልን። አያችሁ እግዚአብሔር ልጆች አለው የሚያክር መጠጥ አይጠጣም። እዚህ ትርጓሜው ላይ አረቄውም ይለዋል። አረቄውም የሚያሰክር የወይን ጠጁንም አይጠጣም። እሱ የሚሰክረው፣ እሱ የሚመራው፣ እሱ የሚጓዘው፣ እሱ የሚሄደው በመንፈስ ቅዱስ ነው። ኤልያስን ይመስላል። ኤልያስ በኃይለ መንፈስ ቅዱስ እንደተመራ፣ እንደሄደ፣ እንደሰበከ የእግዚአብሔርን ጽድቅ በምድር ላይ እንደመሰከረ ሁሉ አሁንም አንተ የምትወልደው ልጅ ታላቁ ፍሬ ለምድሪቱ ጽድቅ የሚያሰፍን ኃጢአት ከምንጩ የሚያደርግ የእግዚአብሔርን ጽድቅ በምድር ላይ የሚተክል የእግዚአብሔርን መንግሥት በምድር ላይ የሚተክል ሕዝብ ሁሉ የመንግሥተ ሰማያት ዜጋ የሚያደርግ ሰው ከኃጢአት ወደ ጽድቅ ወዱ። ደስ ይላችኋል። እስኪ ደስ ያላችሁ በመወለዱ። አየህ እናንተ የዮሐንስ መወለድ ለዘካርያስና ለኤልሳቤጥ ብቻ አይደለም ደስታም የሆነው፣ ለፍጥረት ሁሉ ደስታ ይሆናል። ምክንያቱም ጣዖትን ያስተዋል ዮሐንስ፣ ባዕድ አምልኮን ያስተዋል ዮሐንስ፣ ወደ እግዚአብሔር እቅፍ ይመልሳል ዮሐንስ፣ የእግዚአብሔር መንግሥት ያሰጣል ዮሐንስ። ኧረ ደስ ይበላችሁ፣ በእውነት ደስ ይበላችሁ። በጥቂቱ ስለ ቅዱስ ዮሐንስ ልንገራችሁ። በእናቱ ማኅፀን ሳለ መንፈስ ቅዱስ የሞላበት ጻድቅ ሐዋርያ ነው። በእናቱ ማኅፀን ገና ሳለ መንፈስ ቅዱስ ይሞላል አለ። በዚህን ጊዜ ድንግል ማርያም ወዲያውኑ ወደ ኤልሳቤጥ በሄደች ጊዜ ወሶ ተማር ቃላ ለማርያም አንፈራጸ እጓል በውስተ ከርሳ ወመላ መንፈስ ቅዱስ ላይለ ኤልሳቤጥ። መንፈስ ቅዱስ በኤልሳቤጥ ላይ፣ መንፈስ ቅዱስ የስድስት ጽንስ የሆነው ዮሐንስ ላይ ሞላበት። ዮሐንስ መንፈስ ቅዱስ ከእሱ ጋር ስለነበረ የስድስት ወር ጽንስ እያለ በእናቱ ማኅፀን እየዘለለ እየዘመረ ለድንግል ማርያም ሰገደ ይላል። አያችኋል? ገና በእናቱ ማኅፀን ያለ መንፈስ ቅዱስ የሞላበት መንፈስ ቅዱስ ከሱ ጋር ይሆንለት አጽናኙ ጳቅሊጦስ ከሱ ጋር ይሆንል። አረ ዮሐንስ በረከቱ ሁላችን ላይ ይደርብን፣ በረከቱ ይደርብን፣ ጸጋው ይደርብን፣ መሻታችንን ሁሉ በቃል ኪዳኑ ይደግፍልን። ቅዱስ ዮሐንስ አባቱ በቤተ መቅደስ ካጣ በኋላ እናቱ ወደ በረሃ ብቻዋን ነው ይዛው የተሰደደችው። ይዛው ስትሰደድ እናቱ በረሃ ላይ አረፈችበት፣ ገና የሶስት ዓመት ሕፃን እያለ። ወዲያውኑ እግዚአብሔር አዘጋጀለታ። አያችሁ፣ እግዚአብሔር ያለ እናት ያለ አባት ማሳደግ አይችልም። እስኪ ይችላል ምትሉ
ዋቃዮን ሂንዳንዳ ወረጀታና ኢልል ኢልል ዋቃዮ አጥየሳን ሁንዱ ማከሳን አያቹ አንድ ነገር እንገራት እግዚአብሔር ይችላል አይችልም የጎደለባችሁ እግዚአብሔር ሊሞላሉ ይችላል ይችላል አይችልም የጠመመባችሁ እግዚአብሔር ሊያቀናላችሁ ይችላል አይችልም በእውነት ያጣችሁ እግዚአብሔር ሊሰጣችሁ ታምናላችሁ እንደሚሰጣችሁ እስኪ እናምናለን ብላችሁ ላመናችሁት ጌታ ምስጋና አቀርብለት በደንብ አድርጋችሁ በደንብ ምስጋና ለሱ ከደሎስ ይሆንልን አያችሁ አያችሁ ዮሐንስ አሁን ለምሳሌ ዮሐንስ በረሃ ላይ ነው ያለው በደንብ አጥምጡ ዮሐንስ በምድረ በዳ ባህታዊ ሆኖ መናን ሆኖ ጸሎተኛ ሆኖ የእግዚአብሔርን ፈቃድ እየተጠባበቀ የዱር ማሩን የዱር የሚበላውን እየበላ እግዚአብሔርን የመላ እየለመነ በመናን ከቆየ በኋላ በ30ኛው ዓመቱ ከምድረ በዳ የእግዚአብሔር ድምጽ ተሰምቶ ውጣ ሲለው አዋጅ አዋጅ ተራራው ዝቅ ይበል ኮረብታው ይስተካከል የጌታ መንገድ አዘጋጁ እስኪ ከፍ አድርጉና ድምጻችሁ የጌታ መንገድ በርስ የጌታ መንገድ አረ በማርያም የጌታ መንገድ አዘጋጁ የጌታ መንገድ ምን ይመስላችሁ ኮብሊስቶ አስፋልት ይሄን የኛ ልብ የጌታ ልብ የማን ልብ ነው አድርገሩኛ አያችሁ የጌታ ልብ የሚባለው የጌታ መንገድ የሚባለው የኛ ልብ አስተካክሉ በዘረኝነት የቆሰሰባችሁ ጌታ እንድመላለስበት ባካችሁ አስተካክሉ አሁን ልባችሁ በተንኮል በቂም በመበላላት በጎጥ በቋንቋ በተለያየ በመከፋፈል ልባችሁ የቆሰሰው ስለ ዮሐንስ ብላችሁ አስተካክሉ ልባችሁ እሺ በሉ አበማርያም ባካችሁ አስተካክሉ ስለ ዮሐንስ ልጠይቃችሁ አት ኦሮሞ አት ትግሬ አት ጉራጌር አት ካፋራ ወልሂንጀሪና አደህም ባህና ኑቲቤ ዋቃተ ኮቀምና አባተ ኮቀምና እሳስ ቢየከኝስ ቢየኢትዮጵያ ቶኮ ካና በካማር ያሳባ ወቃዩ ላጴከሰን ስረሳ ላጴከሰን ቁልቁልሌሳ ላጴከሰን ቁልቁላው ባናን ዋቃዮን ደደብ ይሁንዳንዳው እግዚአብሔር ሊመላለስበት ከፈለጋችሁ ልባችሁን አዘጋጁ እሺ ባለው አበማር ስለዚህ በእውነት ልባችሁን አስተካክሉ ሁሉም የጌታ ማዳን ይህ የጌታ ማዳን ይቅመስ ብሎ አስተማረ ሁሉም ወደ ዮሐንስ መጡ ሲመጡ እናንተ የኦፍኝት ልጆች ከቁጣ እንድታመልጡ ማና መለከታችሁ አላችሁ አያችሁ ኦፍኝት ታውቃላችሁ የእባብ ዝርያ ናት ኦፍኝት ማለት እናት አባቱን የሚገድል እናንተ ደግሞ ቃለ እግዚአብሔርን እንደ እናት እንደ አባት እየጋቷችሁ ያሳደጓችሁ አበይት ነቢያትን ደቂቀ ነቢያትን የገደላችሁ ነፍሰ ገዳዮች ናችሁ ከቁጣው እንድታመልጡ ማን አስተማራችሁ አለ በዚህን ጊዜ ከእንግዲህ ለንስሐ የሚገባ ፍሬ አፍርሱ አያችሁ የንስሐ ፍሬ ፍቅር ነው የንስሐ ፍቅር የንስሐ ፍሬ ሰላም ነው የንስሐ ፍሬ ደግነት ነው የንስሐ ፍሬ መዋደድ ነው የንስሐ ፍሬ ይቅርባይነት ነው የንስሐ ፍሬ አንድ መሆን ነው ከእንግዲህ በኋላ አንድ ነን የምትሉ እስኪ በዮሐንስ ቃል ግቡልኝ አንድ ናችሁ እስኪ አንድ ነን በሉ እስኪ ስንት አባት አለን አቤት ስንት ፈጣሪ አለን ስንት ጌታ አለን አንድ ነን የምትሉ ከፍ አድርጓ የዮሐንስ ቃል እኮ ነው አመስግኑት የቅዱስ ዮሐንስ በረከት በሁላችን ላይ ይደር ስለዚህ በእውነት በእውነት በመወለዱ ብዙዎች ምን ይላቸዋል እስኪ በዮሐንስ ደስ ብሎኛል በመወለዱ የምትሉ አረ ለልታስቱ ስጡ በደንብ አድርጋቸው አመስግኑ በእውነት በመወለዱ ደስ ብሎኛል ዛሬም የዮሐንስ ቃል ኪዳን አንድ ተአምር ልንገራችሁ በቅርብ ጊዜ ወደዚህ ወደ ሐረር ሄጄ በማስተምርበት ጊዜ ሰማሁት ነው ወጣት ነው አባት እናት የለውም ብቻው ባጃጅ እየሰራ ነው የሚኖረው ናትናኤል ይባላል እዩ ልንገራችሁ ተአምር ነው ይሄ ቅዱስ ዮሐንስ በመወለዱ ደስ ለሚላችሁ የምስራች ስለሆነ ነው ይሄ ወጣት ወንጌል ካገለገልን በኋላ መጣና አንድ ነገር ነገረኝ እናቴን የገደላት HIV ነው አባቴንም የገደለው HIV ነው እኔ በሰፈር ውስጥ መኖር አልቻልኩም
የሰፈሩ ሰው እንዲህ ይለኛል፣ አንተ የሞት ልጅ ይለኛል። አማት ቦስክ በስመ አብ ከእንዲህ አይነት ክፉ ነገር ይጠብቃችሁ መድኃኔዓለም። አያችሁ፣ አንተ የሞት ልጅ ይለኛል። ሰርቼ መግባት አልቻልኩ። እንዲሁም ደግሞ ማህበራዊ ኑሮ፣ ሰርግ ላይ፣ ልቅሶ ቤት፣ የትኛውም መቀመጥ አልቻልኩ። ሰው ሁሉ እናቱን የገደለ እሱም ሊኖረው ይችላል እያለ ይሸሸኛል። እግዚአብሔር ሰው ከሚለው ሳይሆን ሰው በሚለው ሳይሆን በቸርነቱ ያኖረን። አሜን አትልም እንዴ? አዎ ያኖረን። ይሄ ልጅ ሀገሩን ጠላ፣ ወገኑንም ተጸየፈ፣ ሊሰደድ ናፈቀ። በቃ እኔ በቃኝ አልኖርም አልኩኝ። እግዚአብሔርን አንዲት ነገር ጠየቅኩት። አምላኬ ሆይ እኔ ሰው የለኝም፣ አንተ ነህ ለእኔ ሰውዬ፣ አንተ ነህ ለእኔ ዘመዴ። ስለዚህ ዲቪ ልሙላና ዲቪ እንዲደርሰኝ እጅህን ጣል አድርግብ። ከዛ አሜሪካ ሀገር ሰርቼ ብኖር ይሻለኛል። ከዛን በኋላ እለቱ 30 ነበረ፣ ቅዱስ ዮሐንስ የሚከበርበት ቀን ነው። ስለ ዮሐንስ ብለህ አልኩ። እስኪ ሁላችሁም ስለ ዮሐንስ ብለህ በሉ። እስኪ ስለ ዮሐንስ ብለህ ማረን በሉ። ስለ ዮሐንስ ብለህ ይቅር በለን በሉ። ስለ ዮሐንስ ብለህ ጸሎታችንን ስማን በሉ። አያችሁ፣ ስለ ዮሐንስ ብለህ አልኩ። ወዲያውኑ ይህን ጥያቄ በጠየቅኩ ወዲያውኑ ዲቪ ሞላ፣ ወዲያውኑ ዲቪ ደረሰኝ። ቆዩ ሳልጨርስ እልልታ እኮ የለም። እልልታ ፍጻሜ ላይ ሲሆን ነው ጥሩ። ጋምቤላ ላይ መምህር እንደው ልቀት ጎሃን አንድ ጋምቤላ ላይ እንደዚህ ጉባኤ እያስተማርን ሰው ጫጫታ ነበረና ሰው ከኛ ጋራ ነው ለማለት እንኳን ደስ አላችሁ ጋምቤላ በኤችአይቪ አንደኛ ወጣ ስል ይላሰው። ስለዚህ አሁን እያስተዋላችሁ ቅድምም እዚህ የሚያሳዝን ድራማ እየተጠለለ ትላላችሁ እና ቀስ ማለት ጥሩ ነው እና እግዚአብሔር ከሁላችን ጋራ ይሁን። ማስተዋሉ ያድ አሜን በሏ። ስለዚህ ከዛም በኋላ ዲቪ ሞልቶ ዲቪ ወጣለትና ሊመረመር ሲሄድ ኤችአይቪም ካንሰርም በደም ውስጥ አለ፣ መሄድ አትችልም። እግዚአብሔር ከማታውቁት መከራ ያድናችሁ። አሜን በሉ። ከዚያን በኋላ ዶክተሩን ምን አለው? ዶክተር እቺ ውጤት እጅህ ላይ ትጠብቀኝ፣ 21 ብቻ ስጠኝ አለና ቀጥታ መጣ ወደ ዮሐንስ። ቀጥታ እለቱም የጠየቀበት የዮሐንስ እለት ስለነበረ አሁን ዮሐንስ አባቴ በክርስቶስ ፊት ስልጣን አለው፣ ክርስቶስ ስልጣን ሰጥቶታል፣ እሱ በቃል ኪዳኑ ይመረኛል አለና ወደ ዮሐንስ መጣ። ወዲያውን መጥቶ ጸበሉን ጠጣ፣ እምነቱን ተቀባ፣ ሱባኤ ገባ። በ21ኛው ቀን ሽማግሌ የሚመስል ሰው ተገልጦ በል ወደ ቤትህ ግባ ይለኛል። ስነሳ ህልም ነው፣ ምን ላድርግ ብዬ የገዳሙ አባት እጄ ሳማክር በመስቀል ዳሰሱኝና ውጣ ሂድ፣ በሰላም ሂድ፣ ቃጠርህ ተፈቷል አሉ። ቀጥታ የመረመረኝ ዶክተር ጋር ሄድኩኝ። ዶክተሩ ሲመረመረኝ 5 ጊዜ ነው ደጋግሞ ያየኝ። ይሄ ሰውዬ ምንድን ነው? እኔ ነኝ ጥፋተኛ ወይስ እሱ? እኔ ነኝ ስህተት የሰራሁት ወይስ እሱ? እያለ ተጨንቆ መሳሪያው እየቀያየር 5 ጊዜ መረኝ። መጨረሻ ላይ ምን አለኝ? አይደለም ኤችአይቪ፣ አይደለም ካንሰር፣ እንደ ፓራስታሞ የሚያስወስድ እንኳን ህመም የለብህም አለኝ። አረ እልልታ ያንሳል። ለቅዱስ ዮሐንስ እኮ ነው አይደል? አያችሁ አይደል? በመወለዱ በሉ እስኪ፣ በመወለዱ በሉ። ብዙ ሰዎች ደስ ይላቸዋል። እናንተ ደስ ብሏቸዋል? ዮሐንስ ልደቱ አመስግኑ፣ በደንብ አድርጋችሁ አመስግኑ። አያችሁ አይደል? ስለዚህ ለካ ዮሐንስ ለካ የዚህ ዓለም ዶክተሮች ዶክተር ያስፈልጋቸዋል። ለካ የዚህ ዓለም ዶክተሮች መድኃኒት ያስፈልጋቸዋል ለራሳቸው። ለካ ህመም የሚስማም በእውነት ህመም የማይስማማው ራሱ መድኃኒት ስሙ መድኃኒት ኢየሱስ ክርስቶስ ብቻ ነው ለካ። አረ ክብርና ምስጋና ይግባው። አያችሁ አይደል? ማን ብቻ ነው ንጹህ ዶክተር? አመስግኑታ፣ ክብር ምስጋና ይግባው። አያችሁ አይደል? ዶክተሩ አንተ አለ ናትናኤል አለ። አቤት። የት ሆስፒታል ነው ይሄድ?
ምንስ መድኃኒት ነው የተጠቀመው? የሄድኩት ሆስፒታል አለ የኢትዮጵያ ኦርቶዶክስ ተዋህዶ ኢንተርናሽናል ሆስፒታል አለ። አሁን ነው ጫወታ አያቶር አያቱ ያለው ህክምና የስጋ ብቻ ነው። ቤተክርስቲያን ግን በነፍስም ታክማል። የስጋ ህመም ነው፣ ቁርጠት የስጋ ህመም ነው፣ ጉንፋን የስጋ ህመም ነው፣ የደም ካንሰር ምናምን የስጋ ህመም ነው። ኃጢአት ደግሞ የነፍስ ህመም ነው አይደለ? ከኃጢአትንም መፈወስ ለመፈወስ ቤተ ክርስቲያን ሄደ መታከም ነው አለው። ክብርና ምስጋና ለእግዚአብሔር ይሁንን። እስያ ዋለ በጣም እኔ ማድመጥ ወዳለሁ፣ በጣም ነገሮችን ማድመጥ ስለምወድ አደመጥኩትና ቀጥሎ ምን አለ? የጠጣሁና የወሰድከው ምንድን ነው? ጸበል የሚባል በፈሳሽ መልክ የሚሰጥ መድኃኒት አለኝ። አያቶ አይደለ? እንደገና ደግሞ በቅባት መልኩ ደግሞ የሚሰጥ እምነት የሚባል አለ። እምነት የሚባል በቅባት መልክ የምትቀባው ነው አለኝ። ከዚያም በኋላ ዶክተሩ እኔም እኮ የ18 ዓመት መድኃኒት ተሸክም የሚዞር ሰው ነኝ። እጁን ያዘና ወደ ዮሐንስ አመጣው። የእሱ የዶክተሩ ደግሞ 21 ቀን ሳይሆን በሶስት ቀን ተፈወሰ፣ ወደ ቤት ገባ። አያችሁ በመወለዱ ብዙዎች ምን ይላቸዋል? አንስ መጣ ከበረ ከበረሃ ከበረሃ እውራ ነው እያበራ ለምጻሙን እያነጻ ሽባውን እያዳነ ዮሐንስ መጣ ከበረሃ። ማን መጣ ነው ያልነው? ዮሐንስ ወደ ቤታችሁ ይምጣ። ዮሐንስ የጎደለውን ይሙላላችሁ። ዮሐንስ የጠመመውን ቀና ያድርግላችሁ። ዮሐንስ የጨለመውን ብርሃን ያድርግላችሁ። ዮሐንስ በእውነት ያልተስተካከለውን ያስተካክልላችሁ። በምልጃው በቃል ኪዳኑ በጸሎቱ ከእናንተ ጋራ ይሁን። አትለያዩ፣ አንድ ሁኑ። እግዚአብሔር ስሙ የተመሰገነ ይሁን። አንፈራዘ በውስተ ከርስየ አንፈራዘ በውስተ ከርስየ በውስተ ከርስየ በውስተ ከርስየ በውስተ ከርስየ በውስተ ከርስየ በፍስሐ በአራዳና በጉለሌ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ የሆኑት ከመጋቢ ሃይማኖት ጸጋዬ አጭር መልእክት አስተላልፈው ወደ ማሳረጉ እንሄዳለን። አባታችን ቆሞስ አባ ተክለ ሃይማኖት የዚሁ የገዳማችን ዋና አስተዳዳሪ፣ ኩራን አባቶች ወንድሞች፣ ቅረቡ ሀቤሁ ወያበር ለክሙ ወይታፈር ገጽክሙ፣ ወደሱ ቅረቡ። ምንም የፈለጋችሁትን ነገር ታገኛላችሁ። ፊታችሁ ሐሳባችሁ ሁሉ አታፍሩም፣ አታችሁም፣ አትሄዱም። እግዚአብሔር ቅርብ ነውና ባለው ነቢየ እግዚአብሔር ዳዊት በተናገረው መሰረት መምህራችን በሚገባ ስላስተማሩን እኔ አሁን ትምህርት ርዕስ ይዤ ለማስተማር አይደለም የቆምኩት። ሌላ ክብር ለሚገባው ክብር ስጠው። ወእላለው በዛቲ ዓለም ይሄው ጽዋ ለመንግሥተ ሰማያት በሰናይ ምግባሮሙ። በዚህ ዓለም የሚኖሩ ሰዎች በበጎ ስራቸው በቀና ሃይማኖታቸው የመንግሥተ ሰማያትን ቦታ ያዩዋታል ወይም ደግሞ ይጎበኙዋታል። ለምን ቢባል እግዚአብሔር ቅርብ ስለሆነ፣ በነፍስ በስጋ ቅርብ ስለሆነ በዚህ በአይነ ህሊና እያዩዋት ይቆዩና እግዚአብሔር ደግሞ
በአይነ ህሊና ካዩዋት በኋላ በዚህ ዓለም ከኖሩ የሰው ልጅ እድሜው 70 ነው። በዛ ቢባል ደግሞ 80 ነው። ከዛ ቢቀጥል ግን 90 ከዛ ያለው እድሜ በጣም እድሜ አይባልም። ወገብ ይጎብጣል፣ አይን ይፈዛል፣ ጉልበት ይደነዝዛል። አንሱኝ፣ አቅኑኝ፣ ምሩኝ፣ ውሰዱኝ ስለሚሆን እድሜ አይባልም። የኛ እድሜ 70 ነው። ቢበዛ 80 ነው ያለው። ለዚህ ነው አሁን የሆነውን ያልሆነውን ምንቀባጥረው፣ እርስ በርሳችን ምንጫረሰው፣ እርስ በርሳችን ምንጣላው። ኪራይ ልበላት ምን ልበላት ይቻላል? ስለዚህ ምን ለማለት ፍለህ ነው ይህንን ያነሳው ያወሳውት ልይ እንደሆኑ? ስለ እግዚአብሔር ንሳ እንግባ፣ አባታችንን እንምሰል፣ ወንድሞቻችንን እንውደድ፣ ሀገራችን ኢትዮጵያ በሰላም በአንድነት እንደ ድሮ እንደ አባቶቻችን እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው እንዳቆየዋት እንዲያቆይልን ሌትና ቀን እግዚአብሔርን እንለምነው። ሌላ 81 መጻሕፍት ቢጠቀስ ቢዘረዘር በምንም ተአምር ቀና ምግባር ፍቅር አንድነት ከሌለ ምንም ሊሆን አይችልም። ሞዘብለ አነ ክርስቲያናዊ ወይ ኮነ ለባሴ ምግባር እስመ ውእቱ ይሰመይ በሐበ እግዚአብሔር ወበሐበ ሰብ ሰይጣን። ክርስቲያን ነኝ ቢል ፍቅር ከሌለው፣ ክርስቲያን ነኝ ቢል ከሰው ጋር የማይስማማ ከሆነ፣ ክርስቲያን ነኝ ቢል የክርስትና ሥራ የማይሰራ ከሆነ ዋጋ የለውም። ታዲያ ምን ይባላል? ሰይጣን ነው የሚባለው። ከዚህ ያድነን መድኃኔዓለም። ስለዚህ ማይሰሪያው የሽፍልጥ ማሰሪያው ልጥ እንዲሉ አባቶቻችን ፍቅር አንድነት ነው። ሌላ ምንም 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 ከዚህ በላይ የለም። ስለዚህ ተው። እግዚአብሔር አንድ ሰው ነው የፈጠረ። ምንም አጭር ረጅም ቀይ ጥቁር ብንሆን አንድ ነን። ከእግዚአብሔር የተገኘን በአርአያ ሥላሴ የተፈጠርን ስለሆነ ስለ እግዚአብሔር እግዚአብሔርን እንጠይቀው። እናቶች ማታ ሳትጸልዩ ሳታለቅሱ አትደሩ። ወዴት እየሄድን ነው? ምንድን እየሆን ነው? ያቺ ሀገር እግዚአብሔር እየተባለች ኢትዮጵያ ታበጽህ ደዊ ሀበ እግዚአብሔር እየተባለች የቅዱሳን አገር የቅዱሳን ከተማ የቅዱሳን ማደሪያ የሆነችውን አገራችን ምንድን ነው እየሆነችው ያለችው? ፍቅር አለ፣ ውህደት አለ፣ አንድነት አለ፣ መተሳሰብ አለ፣ መከባበር አለ? የለም፣ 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 የለም። በልተን ማደራችን አንይ። እውነት ከሆነ የጥንታውያን አባቶቻችን ልጆች ከሆን አባቶቻችን መስቀለኛ መንገድ ሲያልፍ እንኳ አንተ እለፍ፣ አንተ ነህ የከበርክ፣ የለም አንተ እለፍ፣ አንተ ነህ የከበርክ እየተባለ በል እግዚአብሔር በሄድክበት ይጠብቅህ፣ አንተም በሄድክበት ይጠብቅህ ተባብለው ተፈቃቅደው ነው መስቀለኛ መንግስት መንገድ እንኳ የሚተላለፉ። በኃይላችን አይደለም መራራቅ መናናቅ፣ በኃይላችን አይደለም፣ በኃይላችን መከባበር፣ በኃይላችን መዋደድ፣ በኃይላችን እርስ በርሳችን መተዛዘን ነው። ይህንን በኃይል ባካችሁ አናጥፎ አናጥፋው። በየሄድንበት እግዚአብሔርን ጠይቀን ከጎናችን እንዲኖር ፈጣሪ የኩል ዓለም ይህንን እናጽና። እግዚአብሔር ይስጥልን፣ አይለያየን። መድኃኔ ዓለም ከእኛ ጋር ይሁን። ቅድስተ ቅዱሳን ድንግል ማርያም ከኛ ከኢትዮጵያውያን ከዓለም ሁሉ ትሁንልን። ወስብሐት ለእግዚአብሔር። በየቦታው የመጣችሁ አላችሁ፣ ጊዜ ለመጠቀም ሁላችሁ እግዚአብሔር ይባርካችሁ። ቀሩም አገልግሎታችን እግዚአብሔር ይባርክል። አባታችን ሆይ በአዲስ አበባ ሀገረ ስብከት የኮልፌ ደብረ ብርሃን ቅድስት ሥላሴ ካቴድራል ባሳለፍነው ግንቦት 6 2013 ዓመተ ምህረት ተመርቋል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 13 የሚገኘው በተለምዶ በአካባቢው አጠራር ጠሮ ሥላሴ እየተባለ የሚጠራው ደብር በመጋቢት 1993 ዓመተ ምህረት እንደተመሰረተ የሚነገር ሲሆን ቤተክርስቲያኑ ቀድሞ ከሚገለገልበት መቃኞ ቤተክርስቲያን ነው ግንባታው ሲከናወን ወደ ቆየው ባለ 5 ጉልላት ካቴድራል የተዘዋወረው። ቅዳሴ ቤቱ ግንቦት 6 2013 ዓመተ ምህረት የአዲስ አበባና የጉራጌ ሀገረ ስብከት ሊቀጳጳስ በሆኑት በብፁዕ አቡነ መልከጼዴቅ ነው ተባርኮ አገልግሎት መስጠት የጀመረው። Thank you.
በማግስቱ ግንቦት 7 2013 በካቴድራሉ ሥርዓተ ቅዳሴ ተከናውኖ ታቦተ ሕጉ ከመንበሩ ተነስተውና ዑደት በማድረግ በተለያዩ ዝግጅቶች የመረቃ መርሃ ግብሩ ተከናውኗል። በበዓሉ ጥሪ ተደረገላቸው የገዳማትና አድባራት አስተዳዳሪዎችና በረካታ ምእመናን ታደመዋል። ሊቃውንተ ቤተክርስቲያን ያሬዳዊ ዜማ ማቅረባዋል። በሰንበት ትምህርት ቤት ወጣት መዘምራንም ያሬዳዊ ዜማ የቀረበ ሲሆን በተለይም አጫብር የተሰኘውን የዝማሬ ሥርዓት ነበር ያቀረቡት። የካቴድራሉ ግንባታ ምን ሂደት ነበረው ለሚለው የህንጻ አሰሪ ኮሚቴ ምክትል ሰብሳቢ በሆኑት አቶ አስራት አበራ አማካኝነት ሪፖርት ቀርቧል። በደካም ሁሉ ለምላሜ ይገኛል ምሳሌ 14 ቁጥር 23 እንዲል ችግሩን ዳገት ቁልቁለቱን አልፈን ስራውን በእግዚአብሔር ቸርነት ተከናውሎ ለቤተክርስቲያን ምረቃ ባል በመድረሳችን በድጋሜ እንኳን ደስ ያላችሁ እንኳን ደስ አለን። ካቴድራሉ 54 ሚሊዮን ብር በሆነ ወጪ የተጠናቀቀ ሲሆን በእውቀት በገንዘብና በቁሳቁስ በጸሎት ጭምር አስተዋጽኦ ያበረከቱ ሁሉ በህንጻ አሰሪ ኮሚቴው ተመስግነዋል። ከትንሿ ስጦታ እስከ ትልቁ ድረስ በመስጠት በህንጻ ስራው በገንዘባችሁ በእውቀታችሁ በሙያችሁ በጉልበታችሁ በጸሎታችሁ ቤተክርስቲያናችንን የተራዳችሁ የደከማችሁ በአገር ውስጥም በውጭ ያላችሁ ምእመናን ሁሉ እግዚአብሔር በረዴቱ አይለያችሁ። እነሆ ውለታችሁን የማይዘነጋ ያደረጋችሁትን የማይረሳ የሰላም አምላክ ልዑል እግዚአብሔር ረብ የሆነ ዋጋ ይክፈላችሁ። ቤተሰቦቻችሁን ሁሉ ባሉበት በሰላም በፍቅር በጤንነት በአንድነት ያኑርላችሁ እያለን የምስጋናችንን ስናቀርብ በሙሉ ደስታ ነው። በደብሩ አገልጋይ መጋቤ ሚስጥር መምህር አምዳ ሃይማኖት ስማቸው ቅኔ መወድስ፣ በዲያቆን በቃሉ ዘያምር ደግሞ ስነ ግጥም ቀርቦ ለቤተ ክርስቲያኑ ግንባታ አስተዋጽኦ ላበረከቱ ሁሉ ውዳሴና ምስጋና ተችሮበታል። በኮልፌ ደብረ ብርሃን ቅድስት ሥላሴ ካቴድራል ምረቃ በዓል ላይ የተገኙት መጋቤ አእላፍ ኤፍሬም በየነ ካቴድራሉ የተገነባበትን ስፍራ ጠብቀው ላቆዩ ምእመናን ምስጋና አቅርበው በፍትሐ ነገሥት በአንቀጽ 21 የሰፈረውንና ስለ ቤተ ክርስቲያን ቡራኬ የሚገልጸውን ሐሳብ በመጥቀስ ለምእመናን አስገንዝበዋል። ቤተ ክርስቲያን ሲባረክ እንዲህ ይላል የሰለስቱ ምዕት ቀኖና
318ቱ አበው መምህራን በፍትሐ ነገሥት በአንቀጽ 21 በአንቀጽ ቤተ ክርስቲያን ስለ ቤተ ክርስቲያን ቡራኬ እንዲህ ይላል። እንደው ዝም ብለን እልል ብቻ ብለን ሳይሆን ይሄ ቤተ ክርስቲያን እንዴት ተባረከ፣ እንዴት ነው ቤተ ክርስቲያኑስ የሚለውን ይችን ተናግሬ ነው የምጨርስ። ቤተ ክርስቲያን በጀመሪያ ሲመሰረት ይላል የሰለስቱ ምዕት ቀኖና፣ ወይህንጹ ቤተ ክርስቲያን ዘይንበለ ፈቃደ ኤጲስቆጶስ፣ ቅዱስ ፓትርያርኩ ወይም ጳጳሱ ሳይፈቅድ ቤተ ክርስቲያን አይስሩ ይላል የሰለስቱ ምዕት ቀኖና። ኤጲስቆጶሱ ጳጳሱ ወይም ፓትርያርኩ ሲፈቅድ ቤተ ክርስቲያን ይስሩ ይልና ቤተ ክርስቲያኗን ምዕመናን አንጸው ሲጨርሱ ይላል የሰለስቱ ምዕት ቀኖና። ቤተ ክርስቲያን የሚባረከው ስርዓቱ ቤተ ክርስቲያኑን አንጸው ሲጨርሱ ኤጲስቆጶሱ ይምጣ። ቄሱ አይደለም ቤተ ክርስቲያንን የሚባርከው። ከክህነት በላይ ከቅስና በላይ ቁምስና ካለው ጀምሮ እስከ ፓትርያርኩ ያሉ ሊቃነ ጳጳሳት ናቸው በስርዓት በሕግ የተደነገገው። እና ቤተ ክርስቲያኑን ኤጲስቆጶሱ ሲባርክ ይላል 8 ረዳቶች ያዝ ነው የሚለው። በኖህ ዘመን 8 ነፍሳት ፍትሐ ነገሥቱ የሚለው ነው። 8 ሰዎች ይዞ ቤተ ክርስቲያኑን በቆጽለ ሁስቡ በወይራ በሐረገ ወይን ይቅባው። ኤጲስቆጶሱ ስርዓተ ጸሎት አድርጎ ህንፃ ቤተ ክርስቲያኑን በወይን በሜሮን ወይትም ኬሃ በሜሮን እስመ ማኅተመ አብ ወልድ ወመንፈስ ቅዱስ በቆጽለ ሁስቡ በወይራ በወይን ሐረግ ኤጲስቆጶሱ የተሰራውን ህንፃ በወይን በሜሮን ይቅባው። ኤጲስቆጶሱ ቤተ ክርስቲያኑን በሜሮን ሲቀባው ቤተ ክርስቲያኑ አካለ ክርስቶስ ይሆናል፣ አካለ እግዚአብሔር ይሆናል ነው የሚለው። አሁን ይሄ አካለ እግዚአብሔር ስሙ። ዋናው የዕለቱ መልእክት ይህ ነው። የዕለቱ መልእክት የሚሰማችው ጳጳሱ ሊቀ ጳጳሱ ቤተ ክርስቲያኑን በወይራ በሜሮን ሲቀቡት ቤተ ክርስቲያኑ ህንፃነቱ ቀርቶ አካለ እግዚአብሔር ይሆናል። አሁን ይህ አካለ እግዚአብሔር ነው፣ ከሌሎቹ ቤቶች የተለየ ነው። ይሄ ህንፃ የምታዩት እንደ ሌላው እንደምናየው ህንፃ አይደለም። ተለይቷል፣ በሜሮን ከብሯል፣ በቆጽለ ሁስቡ ታትሟል። በሜሮን ስለታተመ አካለ እግዚአብሔር ሆኗል። በዚህ አካለ እግዚአብሔር የሆነውን ዕለት ዕለት ምዕመናን ይሳሙት ይባረኩበት ይላል። ህንፃውን የምንሳለመው ስለዚህ ነው። በካቴድራሉ የምረቃ ስነ ስርዓት የተገኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለምዕመናኑ የእንኳን ደስ አላችሁ መልእክታቸውን አስተላልፈው ቤተ ክርስቲያኑ ሲመሰረት ከመስራቾቹ አንዱ እንደነበሩ በማስታወስ ከተመሰረተ ጀምሮ በየጊዜው ወደ ስፍራው እየተመላለሱ እንደሚገኙ ተናግረው የአካባቢውን ምዕመናንም አመስግነዋል። ከመጀመሪያ ጀምሮ አንድ እንቅፋት እዚህ ቤተ ክርስቲያን ሳይገጥመኝ በፍቅር የማረኩኝ ሰዎች ናቸውና በጣም እግዚአብሔርን አመስግኑልኝ። በጣም እግዚአብሔር የተመሰገነ ይሁን። የአካባቢው ህዝብ ሳይቀር መጀመሪያም ከገጠር መጥቼ ከደብረ ብርሃን መጥቼ ዋናው ትልቁ ጉባኤ የነበረበት እዚሁ ጴጥሮስ ወጳውሎስ ቤተ ክርስቲያን ነበር። ክብር ምስጋና ለመድኃኔ የዚህ አካባቢ ህዝብ ፍቅሩ ይማርካልና በፍቅራችሁ ስለተማረኩ በጣም በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ለዚህ ክብር ስላበቃን እግዚአብሔርን አመስግኑልኝ። አዎ። አያይዘውም ለማስመረቂያ ስጦታ ተሸጠው 7000 ብር የሚያወጡ መጻሕፍትን አበርክተዋል። በምረቃው የተሰበሰቡ ምዕመናንን የጋራ ጸሎት በማድረግ ለደብሩ ቀሪ የልማት ስራዎች ድጋፍ የማስተባበር ተግባር የከወኑ ሲሆን ጀላ የምታዩት ብር ቅድም አንድ እናት አጸደ ማርያም ይባላሉ በዛ በኩል በቃሉና አባ ያባታችንን መስቀል ተሳለሙና ለስላሴ ደሳለኝ የንጻ በመጠናቀቁ እጅግ በጣም ደሳለኝ ብለው 20000 ብር ሰጡኝ። ለለባለና መስክሩ ከህንፃ ቤተ ክርስቲያን ጋር የተያያዘ መጽሐፍ ቅዱሳዊ ትምህርት ሰጥተዋል። እምነት ያለው ስራ ግን የሌለው ሰው እምነቱ የሞተ ነው። ስራ የሌላችሁ የበጎ ስራ
አዎ ተቃራኒ የሆናችሁ ያልገባችሁ በጎ ስጦታ ሁሉ ከላይ ነው ይላል። ደስ ይበላችሁ። ክብር ምስጋና ለመድኃኒዓለም ይሁን። በጎ ስጦታ ሁሉ ከላይ ነው። የላኛው መሳሪያ የሆናችሁ እንኳን ደስ አላችሁ። ክብር ምስጋና ለመድኃኒዓለም ይሁን። ይሄ የእምነታችሁ ምስክር ነው። ደስ ይበላችሁ። ክብር ምስጋና ለሱ ይሁን። የእምነታችሁ ምስክር አሻራችሁ የሆነ ደስ ይበላችሁ። እግዚአብሔር ይመስገን። ትንሽም ያወጣችሁ ትልቅም የሰጣችሁ ያደረጋችሁት ነገር ስራችሁን ይናገራልና እንኳን ደስ አላችሁ። ደስ ይበላችሁ። አሁንም ደስ ይበላችሁ። እግዚአብሔርን አመስግኑ። እምነታችንን የሚገልጸው ይህ ቤተ ክርስቲያን ነው። ደስ ይበላችሁ። ክብር ምስጋና ለሱ ይሁን። ገልጿል፣ ተገልጿል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እምነታችን ይህንን ሕንፃ አቁሟል። ደስ ይበላችሁ። እግዚአብሔር ይመስገን። የተመሰከረላችሁ በእምነታችሁ የጸናችሁ የኢትዮጵያ ኦርቶዶክስ ተዋህዶ ልጆች እንኳን ደስ አላችሁ። ስራችሁ ስለተመሰከረላችሁ። ሕንፃ ቤተ ክርስቲያን የመጀመሪያው ማን ነው? ሰው ባለስላችሁ። ልጅ ሆይ ሰው ሁን ተብሏል። አዎ ሰው የሆነ ሰው፣ አዎ የመጀመሪያው ሕንፃ ሰው ነው። እናንተ ትታነጹበት ዘንድ፣ እናንተ ሥጋ ወደሙ ትቀበሉበት ዘንድ፣ እናንተ ትፈቱበት ዘንድ፣ ከእስራታችሁ ተፈታችሁ መንግሥተ ሰማያት ትገቡበት ዘንድ ይህ ሕንፃ ተመርቋል። ደስ ይበላችሁ። ክብር ምስጋና ለሱ። የሰው ሕንፃ ካልተሰራበት፣ አእምሯችን ካልተሰራበት፣ ለንስሐ ካልበቃንበት፣ ለሥጋዬ ደሙ ካልበቃንበት ዋጋ የለው። በሐዋርያት ሥራ እንደተገለጸው እነሆ በዘጠኝ ሰዓት ወደ ቤተ መቅደስ ሄዱ ይላል። ሐዋርያትን ነው። ደስ ይበላችሁ። እግዚአብሔር ይመስገን። ወደ ቤተ መቅደሱ መምጣት አለብን። መማር አለብን። መጸለይ አለብን። ለሀገር፣ ለወገን፣ ለቤተሰብ በአጠቃላይ መጸለይ ያስፈልጋል። ይህ ሕንፃው መጸለያ ነው። ይህ ሕንፃው ወንጌል መማሪያ ነው። ይህ ሕንፃው ሥጋ ወደሙ መቀበያ ነው። ይህ ሕንፃው መዘመሪያ ነው፣ ማመስገኛ ነው። ደስ ይበላችሁ። እግዚአብሔር ይመስገን። የኮልፌ ደብረ ብርሃን ቅድስት ሥላሴ ካቴድራል አስተዳዳሪ ቆሞስ መልአከ ብርሃን አባ ኤፍሬም ገዳም ለሊቀ ትጉሃን ወንደሰን የኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነት ዋና ሥራ አስኪያጅ እና ለሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የምስክር ወረቀትና ስጦታ እንዲበረከትላቸው አድርገዋል። በመቀጠልም ሊቀ ትጉሃን ወንደሰን የኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነት ዋና ሥራ አስኪያጅ የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። ቤተ ክርስቲያን በብዙ ስጋት ውስጥ እያለች በብዙ መከራ ውስጥ እያለፍን በየዕለቱ ደግሞ እግዚአብሔር ባለ ብዙ ምስጋና፣ እግዚአብሔር ባለ ብዙ ኃይል፣ እግዚአብሔር ባለ ብዙ ጥበብ መሆኑን በየዕለቱ እያሳየን እንዲህ አይነት ድንቅ ድንቅ ሥራዎችን በመከራ ውስጥም እያየን እንድናመሰግነው ስለረዳን አሁንም ዘላለማዊ ስሙ የተመሰገነ ይሁን። ከእንኳን ደስ አላችሁ መልእክታቸው አያይዘውም የቤተ ክርስቲያን ጉዳይን ተንተርሰው አባታዊ መልእክታቸውን አስተላልፈዋል። ዛሬ ቤተ ክርስቲያን ያለችበት ሁለት ነገር ውስጥ ነው። አንደኛው ስጋት የሚመስል ነው። አንደኛው ደግሞ መንፈሳዊ ክብር የምንወርስበት ስንዴው ከእንክርዳዱ የሚለይበት አማኙ ከካሃዲው እውነተኛው ከሐሰተኛው የሚለይበት ሰዓት ላይ ነው ያለ ነው። እኔ መልእክቴ አንድ ነው። እዚህ ለተሰበሰብነው ምእመናን፣ ለቤተ ክርስቲያን ካህናት፣ ለአገልጋዮች፣ እኔን ለምትመስሉ መልእክቴ ጸልዩ። በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት፣ ይችናት መልእክቴ። ስለ ቤተ ክርስቲያን አንድነት፣ ስለ ሐዋርያት ጉባኤ ጸልዩ። በየትኛውም ጎራ አትሰለፉ፣ የትኛውንም አትከተሉ፣ እግዚአብሔርን የምትከተሉ ሁኑ ነው የሚለው መጽሐፍ ቅዱስ። ቅዱስ ጳውሎስ እግዚአብሔርን የምትከተሉ ሁኑ። ስለዚህ በያለንበት ቆም ብለን ራሳችንን የምናስብበት ጊዜ ነው።
ራሳችንን የምናይበት ጊዜ ነው። ቆም ብለን ወደ ፈሰሱበት የምንፈስበት ጊዜ አይደለም። ቤተክርስቲያን አንዲት ናት፣ ጉባኤዋም የሐዋርያት ነው። እኛ አማኞች አባቶቻችንን የምንከተል ቃላቸውን የምንሰማ የምናከብራቸው እንጂ የምንተች የምንሳደብ የምናንቋሽሽ ልንሆን አይገባንም አማኞች ስለሆንን። ወቅቱ ግን ክርስትና የሚፈተንበት ሰዓት መሆኑን ልናውቅ ይገባናል። እግዚአብሔር ቤተክርስቲያናችንን ይጠብቅልን። የምንቆርብበት ንስሐ የምንገባበት የተማርነውን በተግባር የምናሳይበት ቤት ያድርግልን። ጉልበታችሁን ይባርክ። ህዝባችንን ይጠብቅልን። ካህናቱን ይጠብቅልን። ርዕሰ ሊቃነ ጳጳሳቱን ይጠብቅልን። ጳጳሳቱን፣ የቅዱስ ሲኖዶሱን አባላት ይጠብቅልን። ካህናቱን በሙሉ ይጠብቅልን። ህዝባችንን ይጠብቅልን። ሀገራችንን ይጠብቅልን። ቤተ ክርስቲያንን ይጠብቅልን። የተከበራችሁና የተወደዳችሁ የአዲስ አበባ ገዳማትና አድባራት ከሩቅም የፖሊስ አባላት፣ የአካባቢው ሽማግሌዎች፣ የህንፃ አሰሪ ኮሚቴ፣ የሰበካ ጉባኤ አባላት በሙሉ፣ ለዚህ በዓል የተሳተፋችሁ በሙሉ እንኳን ደስ አላችሁ። እንግዲህ በእውነቱ በዓላችን ሰፊ ነው። የምስጋና ቀን አለ። እስከ ሐምሌ 7 ቀን ድረስ ስራችን እየሰራን ሰርተፊኬት፣ የምስጋና ደብዳቤ በስማን ብለን አልጀመርንም። ለምን? ገና ሰፊ ስለሆነ ስራው። በዚህ አዘግይተን ስራችን እየሰራን እንደዚሁ ሰፊ የሆነ ፕሮግራም አዘጋጅተን ብፁዕነታቸውን ጠርተን እንደገና የምስጋና ቀንና የሰርተፊኬት የሽልማት ጊዜ ይኖረዋል። በመጨረሻም የደብሩ የቀድሞ አስተዳዳሪ በነበሩት በመላከ ገነት አባ ኃይለ ማርያም ቃለ ቡራኬ የካቴድራሉ የምረቃ በዓል ተጠናቋል። በእውነቱ ቤተ ክርስቲያናችንን ያቆይልን። የሰማነው ቅዱስ ቃል በልባችን ጽላት ላይ ይጻፍልን። ሰላም ያሳደረ ሰላም ያውለን። አጋዕዝተ ዓለም ስላሴ አቡነ ዘበሰማያት እንበል። ይጠምር ተምረት ኪያን ሲፎቅ ምናንቱ ጓረሰና ውስተ ኩሉ ምግባረ ሰናይ ደምረን። ካቴድራሉ ተመርቆ አገልግሎት መስጠት ቢጀምርም አሁንም በግቢው የተለያዩ የልማት ስራዎች የሚቀሩ መሆኑን ከደብሩ ሰምተናል። በክብረ በዓሉም ያገኘናቸው ምእመናን በካቴድራሉ መመረቅ የተሰማቸውን ገልጸውልናል። እኔ አጸደ ማርያም ነኝ። ይሄ ቦታ ቆሻሻ ሲደፋበት ነበረ ማቀው የነበረው። አሁን የስላሴ ክብር በጣም በጣም ተነግሮ አያልቅም፣ ተወርቶም አያልቅም። እኔ እጅግ በጣም ደስ አለኝ። ህንፃው ሳየው የስላሴ ቀና ያርሴማ መጣለው በጣም እያለቀስኩኝ። ዛሬ ግን ዛሬ ከእናቴ ማህፀን እንደወጣሁ ነው በጣም ደስ ያለኝ። ስላሴን አመስግኑልኝ። እኔ ፍቅርተ ጉዲሳ እባላለሁ እና እዚሁ ሰፈር ነዋሪ ነኝ። ይህንም ቤተክርስቲያን ከመጀመሪያ ጀምሮ ሲመሰረት ጀምሮ አውቀዋለሁ። ቆሻሻ መድፊያ ምንም በቃ መጥፎ ቦታ ነበረ። ከዛ በኋላ አሁን ከመጀመሪያ ጀምሮ እንዲህ ሆኖ በማየቴ በጣም እጅግ ደስ ብሎኛል እና የሰሩትንም ህዝቡንም ክርስቲያኑን በሙሉ በጣም ማመስገን እፈልጋለሁ። እኛም በቅርበት ይህን ቤተክርስቲያን በማግኘታችን ይሄ ቤተክርስቲያን ማለት በእኔ እንትን እይታ ከእንግዲህ ከአክሱም ከምን ከሚባሉት ቤተክርስቲያኖች ተከታይ የሚሆን ቤተክርስቲያን ነው። እጅግ በጣም ደስ ብሎኛል። አመሰግናለሁ። መርጌታ ሀብታሙ እባላለሁ። የዚህ ደብር አገልጋይ ነኝ። እንግዲህ ቤተክርስቲያኑ በመሰራቱ በጣም ትልቅ ደስታ ነው የተሰማኝ። አንደኛ ነገር አሁን ባለው ወቅታዊ ነገር በቤተ ክርስቲያን ላይ ብዙ ጫናዎች እየደረሰ ብዙ አብያተ ክርስቲያኖች እየጠፉም ነው። እንግዲህ ቤተ ክርስቲያን አትጠፋም፣ ምንጊዜም ትኖራለች። አጥፊዎቹ ይጠፋሉ። አሁን በዛ አቅጣጫ በሌላ አቅጣጫ እየተደረገ ያለውን ግን በዚህ ይሄኛውን በሚሰራበት ያኛውን እያየን በምናዝንበት ይሄኛውን በጎናችን በምናየው ነገር ደግሞ በጣም ደስተኞች ነን። በቤተ ክርስቲያን በሚደረገው መስዋዕት ነው አገር ሰላም የምታገኘውና በዚህ ሁሉ እኔ በጣም ደስተኛ ነኝ። ግዛው ቸርነት እባላለሁ።
የዚሁ አካባቢ ነዋሪ ነኝ። የዚህ ቤተክርስቲያንም መስራች ነኝ። በእውነት ለዚህ ቀን በመድረሴ እጅግ በጣም ደስተኛ ነኝ። እውነት ለአብርሃሙ ስላሴ ክብር ምስጋና ይግባው ነው የምለው። ብዙ ዋጋ የከፈልንበት ቤተክርስቲያን ነው። ዛሬ ለዚህ ለደረሰበት ዓላማ ብዙ ነገር ዋጋ ከፍለናል። እኔም ብቻ ሳልሆን ከእኔ ጋር የነበሩ ኮሚቴዎችም አሉ። እነሱንም ወክዬ ስናገር ሁላችንም ከቁጥር ሳያጎል ይህን ያህል ዘመንም ቢፈጅ ለዚህ ፍሬ መድረሱ በራሱ በጣም ትልቅ ደስታ ነው። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።